በድንበር ይገባኛል ምክንያት ለሁለት አስርተ ዓመታት ያክል ተፋጠው የነበሩት ኢትዮጵያና ኤርትራ ወደ ሰላም መድረኩ መምጣታቸውን ተከትሎ የሁለቱም ሀገራት መሪዎች በርካታ የሥራ ጉብኝቶችን አካሂደዋል። አውራምባ የተለያዩ ምንጮች ያገኘውን መረጃ በመንተራስ የሚከተለው ጥንቅር አሰናድተዋል። አብራችሁን ቆዩ። ዶክተር አብይ አህመድ ወደ ስልጣን መጥቶ በአግራቱ መካከለ ሰላም ኮረደ በኋላ ባሉት ጊዜያት የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ቢያንስ ለስድስት ጊዜያት ያክል ከልኡካኖቻቸው ጋር ወደ ኢትዮጵያ በመምጣት ይፋይ ጉብኝትና ውይይቶችን አድርጓል። እነዚህ ጉብኝቶች በተካሄዱባቸው ጊዜያት ሁሉ መሪዎቹ በሁለቱ አግራት መካከለ ያለውን ግንኙነትና በቀጠና ጉዳዮች ላይ እንደሚያተኩሩ በደፈናው ከመጥቀስ በዘለለ የተደረጉ ውይይቶች ርዕስና የደረሱባቸው ስምምነቶች እነዚህ ናቸው የሚል ዝርዝር መረጃዎች እስካሁን አልተሰጡም። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሰኞ ጧት ለሶስት ቀናት ይፋ የስራ ጉብኝት ወደ ኢትዮጵያ ገብተው በቀጥታ ወደ ጅማ ያመሩ ሲሆን ዶክተር አብይ አህመድም እዚያው በመገኘት ተቀብለዋቸዋል። በግልገል ግቤና በጅማ ዞን የነበራቸውን ጉብኝት አገባዶ ትላንት ማምሻውን በዳውሮ ዞን ወደሚገኘው ኮይሻ ኤሌክትሪክ ኃይል ማመንጫ ግድብን አቅንተዋል። የአውራምባ ምንጮች እንደነገሩን ከሆነ ከልኡካኖቻቸው ጋር ትላንት ማምሻውን በሁለት ሄሊኮፕተሮች ወደ ኮይሻ ያመሩት መሪዎቹ የዛሬ 9 ወራት በተገነባው በኮይሻው ማራኪ የቪአይፒ ማረፊያ ካምፕ ሌሊቱን አሳልፈዋል። የመሪዎቹ የኮይሻ ምሽት ታዲያ በሳቅና በጨዋታ የታጀበ አሪፍ ምሽት እንደነበረም የአውራምባ ምንጮች ነግረውናል። መሪዎቹ የጉብኝት መርሃ ግብራቸው አልቋጩም እና በጠዋቱ በተዘጋጁላቸው መኪኖች ከኮይሻ 60 ኪሎ ሜትር ርቀት ላይ ወደሚገኘው ጨበራ ጮርጮራ ብሔራዊ ፓርክ በማምራት ንጹህ አየርን ተመገቡ እና ከፓርኩ ጉብኝታቸውን ወደ ተንጣለሉ የቪአይፒ ማረፊያቸው ተመልሰው እረፍት ወሰዱ። ከእረፍት በኋላ የኮይሻ ግድብን ጎበኙ። መሪዎቹ በኢትዮጵያ በጋራ እያደረጉት ባለው ሁለተኛ ቀን ጉብኝታቸው የታላቁ ህዳሴ ግድብንም ጎብኝተዋል። ሁለቱ መሪዎች በቆይታቸውም የታላቁ ህዳሴ ግድብ አሁናዊ ገጽታን ተዘዋውሮ የጎበኙ ሲሆን ገለጻም ተደርጎላቸዋል። የፕሬዝዳንቱ ጉብኝት ምን ፋይዳ አለው ሲል ቢቢሲ የምሁራን አስተያየት አስፍሯል። የፕሬዝዳንቱ ወደ ኢትዮጵያ መምጣት ከአካባቢያዊና ሀገራዊ ሁኔታዎች አንጻር ያለውን እንድምታ የዓለም አቀፍና የፖለቲካ ተንታኙ አቶ አብዱራህማን አቡ ሐሽም አዲስ ነገር የለውም ሲሉ ይገልጹታል። በአሜሪካ ጆርጂያ ጉዊኔት ኮሌጅ የፖለቲካል ሳይንስ መምህር የሆኑት ዶክተር ዮሐንስ ገዳሙ በበኩላቸው እንዲህ አይነት ጉብኝት ቢያንስ በከፍተኛ ባለስልጣናትና ሁለቱ መሪዎች መካከል በሚገባ ታስቦበት የተደረገ ነው ሲሉ ይሞግታሉ። አቶ አብዱራህማን መጀመሪያ በሁለቱ ሀገራት መካከል የሰላም ስምምነት ሲደረስ በኤርትራውያን ዘንድ የተለያዩ ጥያቄዎች እንደነበሩ በማንሳት አስተዳደራዊና ህጋዊ መሰረት መያዝ የነበረባቸው ጉዳይ ሳይዙ መቅረታቸው ጠቅሰው ስምምነቱ ለኤርትራውያን ያመጣው ለውጥ እንደሌለ፣ በዚህም የሁለቱም ሀገራት ስምምነት ተስፋ ጭሮባቸው የነበሩ ወገኖች ከዕለት ወደ ዕለት ተስፋቸው እየከሰመ መሄዱን እናም ስምምነቱን የሁለቱም ሀገራት ሳይሆን የሁለት ወዳጆች ይመስላል ሲሉ ተቋማዊ መልክ እንደሚጎለው ይተቻሉ። እንዲህ አይነት ግንኙነት ከዚህ ቀደምም በኤርትራና በኢትዮጵያ መካከል እንደነበር የሚያስታውሱት ምሁሩ፣ ነገር ግን ለሁለቱም ሀገራት ዘላቂ መፍትሄ ማምጣት እንደተሳነው በመግለጽ የሁለቱም ሀገራት ሰላም በሁለት ግለሰቦች መካከል ብቻ መደረጉ ትክክል አይደለም፣ ዘላቂም ሊሆን አይችልም ሲሉም አክለዋል። አቶ አብዱራህማን የአሁኑ የፕሬዚዳንት ኢሳያስ አፈወርቂ ጉብኝት ምንም ልዩ የሚያደርገው ነገር የለም በማለትም ይደመድማሉ። ዶክተር ዮሐንስ ገዳሙ የሁለቱም ሀገራት መሪዎች መገናኘት በአጋጣሚ የተደረገ ግጥምጥሞች ተደርጎ የሚታይ ሳይሆን ታቅዶበት የሚደረግ መሆኑ መታየት አለበት፣ ቢያንስ አስቀድሞ የታሰበ ሊሆን ይችላል በማለት ሁለቱም ሀገራት የሰላም ስምምነትን ከተፈራረሙ በኋላ ግንኙነታቸው ወደ ተሳለጠ የኢኮኖሚ የንግድ ትስስር ልዩ ወደሆነ ትብብር አድጎ ባይታይም የውስጥ ለውስጥ ንግግሮች እንደሚኖሩ በተዘዋዋሪ እንደሚሰማም ያነሳሉ። ሁለቱም ሀገራት ግንኙነታቸውና ትብብራቸውን ወደዚያ
ለማሳደግ መተማመን ማሳደግ እንደሚኖርባቸው የሚያነሱት ዶክተር ዮሐንስ ላለፉት 210 ዓመታት በግጭትና በፍጥጫ ውስጥ የነበሩ ሀገራት ከመሆናቸው አንፃር ብዙ መተማመን ብዙ መነጋገር የሚያስፈልጓቸው ጉዳዮች አሏቸው የሚል መከራከሪያ ያቀርባሉ። የሁለቱን ሀገራት ተደጋጋሚ ጉብኝት ያመጣው ለውጥ በኤርትራ ዘንድ እንደሌለ የሚያነሱት አቶ አብዱራህማን በበኩላቸው አሁን የኤርትራ መንግስት አምባገነን ሆኖ እንደቀጠለ ነው እና ፕሬዚዳንት ኢሳያስ ላለፉት 30 ዓመታት ተቃዋሚዎችን በማፈንና በማሰር ስልጣን ላይ የቆዩ አምባገነን በመሆናቸው ኢትዮጵያን ብትሆን ከኤርትራ ኢመደበኛ ጉብኝቶች ታተርፋለች ብለው እንደማያምኑ ገልጿል። ግንኙነቱ የፓርቲዎች ነው ለማለት እንኳን እንደሚቸግር የሚገልጹት አቶ አብዱራህማን በኤርትራ ፓርቲ አለ ለማለት እንደማያስደፍር ጠቅሰው የአዲስ አበባ ብልጽግና ፓርቲም አንደኛ ጠቅላላ ጉባኤውን እንኳን አለማካሄዱን አንስተው የግለሰቦች ግንኙነት መሆኑን ያሰምሩበታል። ዶክተር ዮሐንስ በበኩላቸው ይህ የሁለትዮሽ ግንኙነት የበለጠ እንዲዳብር ሁለቱ ርዕሳነ መንግስታት አንዳቸው በሌላኛው ሀገር እየተገኙ መወያየት የመረጡ ይመስላል በማለት ሁለቱም ሀገራት የጋራ የሆነ ባህልና ታሪክ ያላቸው እንደመሆኑ ኢትዮጵያ ውስጥ የሚከሰተው ማንኛውም ነገር ኤርትራ ውስጥ የራሱ ተጽዕኖ እንዳለው ሁሉ ኤርትራ ውስጥ የሚከሰተው ነገር ኢትዮጵያ ውስጥ የራሱ ተጽዕኖ እንደሚኖረው ያስረዳሉ። ኢትዮጵያ ውስጥ የፖለቲካ ችግር መኖሩን በማንሳት የኤርትራ መንግስት ኢትዮጵያ ውስጥ የሚሆነውን ጉዳይ በቅርበት ቢከታተል ሊያስደንቅ እንደማይገባም ይጠቅሳሉ። ኤርትራ ውስጥም ቢሆን በርካታ ችግሮች መኖራቸው የሚያነሱት ዶክተር ዮሐንስ ገዳሙ ነገር ግን ውጥረት የሚታየው በዳያስፖራው ዘንድ ስለሆነ ለኢትዮጵያ በቀጥታ አስተያየት ለመስጠት ሆነ ለመሳተፍ ከባድ መሆኑ በመግለጽ በኢትዮጵያ ያለው ፖለቲካዊ ውጥረት በቀጠናው ላይ የሚያደርሰውን ተጽዕኖ ተመልክቶ እንዲሁም የሀገራቸውን ጥቅም ከግንዛቤ በማስገባት ተጽዕኖ ቢፈጥሩ ተጠባቂ መሆኑንም ይገልጻሉ። ጥያቄው መሆን ያለበት ከቀጠናው ጋር በተያያዙ ጉዳዮች ላይ ገንቢ በሆነ መልኩ ተሳትፏል ወይ የሚለው መሆኑን እንዳለበትም ያስረዳሉ። ዶክተር ዮሐንስ የኤርትራና የኢትዮጵያ መንግስታት የሰላም ስምምነትን በተመለከተ ተቋማዊ መልክ የያዘ ነገር ተሰምቶ እንደማይታወቅ የሚተቹ ወገኖችን በተመለከተ ሲናገሩም የሁለቱ መሪዎች መጨባበጥ ራሱ ተቋማዊ ቅርጽ አለው ብለዋል። ተቋማት ሲባሉ ግዑዝ ህንፃዎች ወይንም የተለያዩ ህጋዊ ሰነዶች ላይ ያረፉ ነገሮች ብቻ አለመሆናቸውን በማንሳት የሚሰጡትና የሚያሳዩት ምላሽ እንዲሁም መሪዎች አንዳቸውም ለአንዳቸው የሚያዩበት መንገድ እንደሚጨምርም በመግለጽ በተደጋጋሚ የሚደረጉ ግንኙነቶች የሚመሰረቱ ተቋማት ላይ ራሳቸው የሆነ ተጽዕኖ እንደሚኖራቸው በማንሳትም የዚሁ ትልቁ ፋይዳ መተማመንን ማዳበር መሆኑን ጠቅሰው ቸል ሊባል የሚገባው አለመሆኑን ያብራራሉ። ዶክተር ዮሐንስ የመሪዎቹ የአሁኑ ግንኙነት ተቋማዊ ቅርጽ እየያዘ በሚመጣበት ወቅት የሁለቱ ሀገራት ህዝቦች ብዙ እምርታ እንደሚያሳዩ በመግለጽ ተስፋቸው ያስቀምጣሉ። ቢቢሲ ካናገራቸው ምሁራን በተለየ መልኩ በርካቶች በፕሬዚዳንት ጉብኝት ላይ አስተያየታቸውን እየሰጡ ይገኛሉ። ሀርማን ኮሆን የፕሬዚዳንቱ ጉብኝት ለትግራይ ሰዎች መልእክት ነው፣ ማዕከላዊ መንግስትን በወታደራዊም ሆነ በጠመንጃ ለመገዳደር መተግበር ይቅርና እንዳታስቡት የሚል መልእክት አለው ብለው በትዊተር ገጻቸው ላይ አስፍረዋል። ሌሎችም የቀድሞ የውጭ ጉዳይ ሚኒስትር አምባሳደር ስዩም መስፍን በትግራይ ቴሌቪዥን የኢትዮጵያና የኤርትራ ብሎም የቀጠናው ሰላምና መረጋጋት ከተፈለገ ሁለት መሪዎች ሊወገድ ይገባል፣ ሀገር ከመፍረሱ በፊት ጊዜን ልንቀድሞ ይገባል ማለታቸውን ተከትሎ የመሪዎቹ ጉብኝትና ሽርሽር ህወሓትን ለማብሸቅ ነው ሲሉ ሀሳባቸውን በመሰንዘር ላይ ናቸው። ያም ሆነ ፕሬዚዳንት ኢሳያስና ዶክተር አብይ አህመድ ሽርሽራቸውና ጉብኝታቸውን ቀጥለውበታል። ከምሁራዊ ትንታኔዎች በዘለለ የፕሬዚዳንቱ ግልጽ የጌም ኦቨር የእናጥባቸዋለን ፌዴራሊዝም ሪቫይዝ እንዲደረግ እናግዛለንና በኢትዮጵያ ጉዳይ እጃችን እናስገባለን መልእክቶች አሁንም ቢሆን በርካቶችን በተለይም ደግሞ የቀድሞ ወዳጆቻቸው የህወሓት ሰዎች ስጋት ውስጥ የከተተ ጉዳይ ሆኗል። ለምን ቢባል ፕሬዚዳንት ኢሳያስ ከሁለት አስርት ዓመታት በኋላ ቀና ብሎ የቀድሞ የኢህአዴግ አንጋፋ ፖለቲከኛ አቶ በረከት ስምኦን እንዳሉት የቀጠናው ጉልበተኛ ሰው ለመሆን እየዳዳቸው ይመስላልና ምናልባት ግን ፕሬዚዳንት ኢሳያስ ጌም ኦቨር ያሉት ህወሓት እንደተባለው ሳይሆን አፈር ልሶ ተነስቶ ከኢትዮጵያ አልፎ በምስራቅ አፍሪካና ዓለም ፖለቲካ ተጽዕኖ የሚፈጥርበት መንገድ የጀመረ ይመስላል እና ፕሬዚዳንት ኢሳያስ በኢትዮጵያ ጉዳይ ላይ ጣልቃ ገብተው ያሰቡትና የሚፈልጓትን ኢትዮጵያ መመልከት ላይችሉ ይሆናል የሚልም የበርካቶች ግምት ነው። ክብሯን የአውራምባ ቤተሰቦች አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አውራምባን ሰብስክራይብ አድርጉ።